የእናንተው ሚዲያ በሰዓቱ ለማስደመጥ ከያዝ ናቸው መንፈሳዊና ዓለማዊ ዜናዎቻችን መካከል አበይት ርዕሶቹን አስቀድመን ጀመርን አካሄዳችን ድሃ ተኩር ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ የዶላር ምንዛሬ ጭማሪን ተከትሎ ዓላማችን የኢትዮጵያን ብልጽግና ማረጋገጥ ነው አካሄዳችን ድሃ ተኩር ነው ማለታቸውን የእናንተው ሚዲያ ተመልክታለች የማክሮ ኢኮኖሚ ለውጡን በሚመለከት በቅላይ ሚኒስትር አብይ አህመድ መግለጫ ሰጥተዋል የዶላር ምንዛሬ ጭማሪን ተከትሎ በሸማች ህብረተሰቡ ላይ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እየተወሰደ ያለውን እርምጃ ተከትሎ ጠቅላዩ የሰጡትን መግለጫ በዘገባችን ይዘነዋል ከሰሞኑ እየተከሰተ ያለው የመሬት መንሸራተት አደጋ እያቅጣጫው በከፍተኛ ሁኔታ ተባብሶ ቀጥሏል ማክሰኞ ጠዋት የጣለውን ከባድ ዝናብ ተከትሎ የተከሰተው የጭቃና የውሃ ጎርፍ በነዋሪዎች መንደሮች ውስጥ ዘልቆ በመግባት ቤቶችን እያንከባለለና ዛፎችን እየነቃቀለ ሲወስድ የሚያሳየው ምስል በርካቶችን ድንጋጤ ውስጥ ከመክተቱ ባሻገር ከ158 በላይ ሰዎች ህይወትን ቀጥፏል በአደጋው በርካታ የአካባቢው ነዋሪዎች የደረሱበት ያለመታወቁ ደግሞ ሌላ ድንጋጤን ፈጥሯል ይህን አስከፊ አደጋ በተመለከተ በዝርዝር የምናስደምጣችሁ ሲሆን በዘንድሮ ክረምት በመሬት መንሸራተት ባጋጠመ አደጋ በርካታ ኢትዮጵያውያንን ለአስከፊ ሰብአዊና ቁሳዊ ጉዳት ተዳርገዋል ለመሆኑ የመሬት መንሸራተት አደጋ መንሴዎች ምን ምንድን ናቸው በባለሙያ የታገዘ ማብራሪያ አካተን ይዘናል አርቲስት ነጻነት ወርቅነህን በተመለከተ በቅርበት ያለው ወዳጁ አሁን ያለበትን ሁኔታና የመዳን ተስፋው ምን ያህል እንደሆነ ተናገረ በባለፈው ዘገባችን ስለ ተወዳጁና ዝነኛው አርቲስት ነጻነት ወርቅነህ የጤናና የህክምና ሁኔታውን እየተከታተልን ወደ እናንተ መድረሳችን አይዘነጋም በዛሬው ዘገባችን ደግሞ አርቲስቱ ስላለበት አሁናዊ ሁኔታ እንዲሁም የሐኪሞቹን ውሳኔ አስመልክቶ ከስፍራው የወጡ አዳዲስ መረጃዎችን በቆይታችሁ እናስደምጣችኋለን በሌላ በኩል የመገናኛ ብዙሃን ባለስልጣን አራት የሃይማኖት የቴሌቪዥን ጣቢያዎች ላይ ውሳኔ አስተላለፈ ፈቃድ ሳያገኝ የብሮድካስት አገልግሎት ማሰራጫ መንገዶችን ተጠቅሞ በብሮድካስት አገልግሎት ስራ ላይ መሰማራት ተከለከለ እንደሆነ የጠቀሰው የመገናኛ ብዙሃን ባለስልጣኑ ፈቃድ የላቸውም ባላቸው የሃይማኖት ጣቢያዎች ላይ ውሳኔ አስተላልፏል ውሳኔ ከተላለፈባቸው የቴሌቪዥን ጣቢያዎች ውስጥ በነቢይ ሱራፊል ደምሴ የሚመራው ፕሬዘንስ ኦፍ ጋድ ኢንተርናሽናል ቸርች እንዲሁም በሐዋርያው እስራኤል ዳንሳ የሚመራው ጂሰስ ወንደርፉል የተሰኘው የቴሌቪዥን ጣቢያ እንደሚገኙበት የእናንተው ሚዲያ ተመልክታለች በቆይታችሁ እኚህንና ሌሎች ብታደምጦ ያልናቸውን መረጃዎች አካተን ይዘናል አብራችሁን ዝለቁ ሰላምና ጤና እያላችሁበት የዓለም ስፍራ ሁሉ የበዛ ይሆን ዘንድ የምንመኝላችሁ ውድ የእናንተው ሚዲያ ዩቲብ ቻናላችን ቤተሰቦች ነው ሁሌም እንደምንለው እንደ አማኝ ወንጌላዊ እንደ ዜጋ ኢትዮጵያዊ እንደ ሰው ልጅ ዓለም አቀፋዊ የሆኑና ልታደምጧቸው የተገቡ ያልናቸውን መረጃዎች በቅደም ተከተል አሰባጥረን ወደ እናንተ ወደ ውድ ቤተሰቦቻችን ልናደርስ በሰዓታችን ተገኝተናል ወዳችሁና ፈቅዳችሁ ልታደምጡን ቤተሰብ ሆናችሁ ከእኛ ጋር ለዘለቃችሁና ለምትዘልቁ ሁሉ ልባዊ አክብሮታችንን እንካችሁ እያልን ለቻናላችን አዲስ የሆና ሆናችሁ ደግሞ ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ እንድትሆኑ በክብር እየጋበዝን ላይክና ሼር እንድታደርጉን በትዕትና እየጠየቅን ወደ ዕለቱ መልእክት ተሻገርን አካሄዳችን ድሃ ተኮር ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ የማክሮ ኢኮኖሚ ለውጡን በሚመለከት ጠቅላይ ሚኒስቴር አብይ አህመድ አጭር መግለጫ አሰራጭተዋል የማክሮ ኢኮኖሚ ለውጡን በቁንፅል ሳይሆን በምልእት መመልከት ይገባል ያሉት ጠቅላይ ሚኒስተሩ በመደመር እሳቢያችን ለሀገር ልማት ምን መደረግ እንዳለበት በጥልቀት መዝነን አስቀምጠናል ብለዋል አላማችን የኢትዮጵያን ብልጽግና ማረጋገጥ ነው አካሄዳችን ድሃ ተኮር ነው ማለታቸውንም የእናንተው ሚዲያ መስማት ችላለች ትኩረታችን ለችግር በመጠቃት ተጋላጭ የሆኑ ደካሞችን መደ ገፍ ነው ሲሉ የሚያከሉት ጠቅላይ ሚኒስቴር አብይ የለውጥ ስራዎቻችን ሁሉ በስኬት በባለ ድርሻ አካላት የተባበረ ጥረት ላይ ይመሰረታል ብለዋል ይህም ምርታማነትን የውጭ ንግድና ገቢን ተባብሮ ማሳደግ ማለት ነው ሲሉ አክለዋል በመጨረሻም የህግ አስፈጻሚ አካላት የለውጥ ስራውን ባልተገባ ህገወጥ መንገድ ለመጠቀም በሚፈልጉ ስግብግብ ነጋዴዎች ላይ እርምጃ እንዲወስዱ ኃላፊነት ተሰጥቷቸዋል ብለዋል የእናንተው ሚዲያ በተለይ በአዲስ አበባ የዶላር ምንዛሬ ጭማሪን ተከትሎ በሸማች ህብረተሰቡ ላይ የዋጋ ጭማሪ ባደረጉ መደብሮች እርምጃ እየ የተወሰደባቸው ስለመሆኑ ተመልክታለች በርካቶችም የዋጋ ጭማሪ መታዘባቸውን ዘግበዋል ባለፈው ዘገባችን ስለ ተወዳጁና ዝነኛው አርቲስት ነጻነት ነህ የጤናና የህክምና ሁኔታ በዝርዝር መዘገባችን አይዘነጋም በዛሬው ዘገባችን ደግሞ አርቲስቱ ስላለበት አሁናዊ ሁኔታ እንዲሁም የሐኪሞችን ውሳኔ አስመልክቶ ከስፍራው የወጡ አዳዲስ መረጃዎችን እናስደምጣችኋለን በልዩ የትወና ብቃትና በማራኪ የፕሮግራም አዘገጃጀቱ የምናውቀው ተወዳጁ አርቲስት ነጻነት ነህ ባጋጠመው የጤና የሚያክል ምክንያት ወደ ህንድ ሪል ሜዲካል ሆስፒታል ካቅና ሳምንታቶች ተቆጥረዋል አርቲስቱ ህክምናውን እየተከታተለ ባለበት ወቅት ለአድናቂዎቹ እንዲሁም ለወዳጅ ዘመዶቹ በማህበራዊ ሚዲያ ባሰራጨው መልእክቱ አይዟችሁ እኔ በጣም ደህና ነኝ በቅርብ እመለሳለሁ የሚል መልእክትም ማስተላለፉ አይዘነጋም በተጨማሪም አርቲስቱ ስላለበት የጤና ሁኔታ በቅርብ ወዳጁ የወጣውን መረጃ በባለፈው ዘገባችን ማንሳታችን አይዘነጋም ይህ በእንዲህ እንዳለ አሁን ላይ ስለ አርቲስት የወጣው የጤና ሁኔታ መረጃ ግን ትንሽ አሳሳቢ እንደሆነ እንዲሁም የመዳን ተስፋው እየቀነሰና እየተመናመነ እንደመጣ በህንድ ሪል ሜዲካል ሆስፒታል አርቲስቱን በማስታመም ላይ የሚገኘው የቅርብ ወዳጁ መናገሩ ተሰምቷል በዓለማችን ላይ በተለያዩ የህክምና ዘርፎች በልዩ ሁኔታ ስፔሻላይዝድ ያደረጉ ሆስፒታሎችና ሀኪሞች በተለያዩ የዓለማችን ሀገራት ይገኛሉ ከነዚህ ውስጥ ደግሞ በህንድ የሚገኘው ሪል ሜዲካል ሆስፒታል በውስጥ ደዌና ተያያዥ ሁነቶች ስፔሻላይዝድ ያደረገ የህክምና ማዕከል መሆኑን ከድርጅቱ ድህረ ገጽ መመልከት ችለናል አርቲስት ነጻነት በስራው በእጅጉ ታዋቂና ዝነኛ እንደመሆኑ መጠን በህንድ ከሚገኙ ሆስፒታሎች በተሻለ ወደ ሌሎች የአውሮፓና የተለያዩ ሀገራት በሚገኙ ትልልቅ ሆስፒታሎች ሄዶ መታከም እየቻለ ወደ ህንድ ሪል ሜዲካል ሆስፒታል ያቀናበት ምክንያትም ይህ ሊሆን እንደሚችል ያገኘነው መረጃ ያሳያል ይህ በህንድ ሀገር የሚገኘው ሪል ሜዲካል ሆስፒታል ስፔሻላይዝድ ያደረገበት ዋነኛ የህክምና ዘርፍ የሊቨር ወይም የጉበት ህክምና ሲሆን ይህ የጉበት በሽታ ደግሞ በጥንቃቄ ካልተያዘና ክትትል ካላገኘ ከአቋም መውረድ አንስቶ ቆሞ መሄድን እስከ መከልከል ሊያደርስ እንደሚችል በሆስፒታሉ የሚገኙ የተለያዩ ሀኪሞች በተለያዩ ጊዜ ለሚዲያዎች በሰጡት መግለጫ መረዳት ችለናል እንዲሁም ደግሞ በሀገራችን የሚገኙ ሀኪሞች ባደረጉት ጥናት መሰረት ይህ በሽታ በልዩ ክትትል ካልተያዘ ከአቋም መውረድ ባሻገር ለሞት እንደሚዳርግም ይናገራሉ የዚህ በሽታ አስከፊነት ደግሞ ሳይታወቅ በጊዜ ሂደት የአቋም መውረድን እያስከተለ በስተ መጨረሻም ለአልጋና ለሞት ይዳርጋል እንደ ሀኪሞች ገለጻ ይህ በሽታ በተለያዩ ምክንያቶች የሚመጣ ሲሆን የአልኮል መጠጦችን በሚያዘወትሩ ሰ ላይ ከተከሰተ ግን ለማከምም ሆነ ለማዳን በእጅጉ ከባድ እንደሆነ ተናግረዋል ከአርቲስት ነጻነት ወርቅነ የቅርብ ወዳጆች ጓደኞች እንደሰማ ነው መረጃም ይህ አርቲስት በተለያዩ ዝግጅቶች እና ፕሮግራሞች ላይ እንዲሁም በመኖሪያ ቤቱ ብዛት ያለው የአልኮል መጠጥ ይወስድ እንደነበር ለህመሙ መንስኤ ይህ እንደሆነ ማወቅ ችለናል አርቲስቱ ለህክምና ከማቅናቱ በፊት በሚያዘጋጃቸው ፕሮግራሞችና የቴሌቪዥን ድራማዎች ላይ የጤንነቱ እና የአቋሙ ሁኔታ ስለመዳከሙ መረዳት ከባድ አይሆንም እንዲሁም የተለያዩ ወዳጆቹ በማህበራዊ ገጻቸው እንዳስተላለፉትም ይህ ጎበዝና ተወዳጅ አርቲስት ለህክምና ገንዘብ እንደማይቸግረው ነገር ግን ፈጣሪ ምህረት አድርጎለት ወደ ሀገሩ በሰላም እንዲመለስ መመኘታቸውን መናገራቸው አይዘነጋም አሁን ላይ ግን በቅርበት ያለው ወዳጁ ስለ አርቲስቱ የሰጠው መረጃ እንደሚያሳየው ህመሙ እየጸናበት እንደሆነ እንዲሁም የመዳን ተስፋው እየተዳከመና እየተመናመነ መምጣቱን ለማወቅ ችለናል እኛም ይህ አርቲስት ፈጣሪ በምህረት እጁ ጎብኝቶት በሰላም ለሀገሩ እና ለምስጋና እንዲመለስ እየለመንን አርቲስቱን ተከትሎ የሚወጡ አዳዲስ መረጃዎችን ወደ እናንተ በፍጥነት የምናደርስ መሆኑን እንገልጻለን በደቡባዊ ህንድ በተከሰተ የመሬት መንሸራተት በትንሹ 158 ሰዎች መሞታቸውን ለሀገሪቱ ፖሊስ አስታወቀ በመቶዎች የሚቆጠሩ የነፍሳድን ሰራተኞች በጭቃዎችና ፍርስራሾች መካከል ተጎጆዎችን እያፈላለጉ ነው በኬሬላ ግዛት ዋያና ዳውራጃ ውስጥ ማክሰኞ ጠዋት የጣለውን ከባድ ዝናብ ተከትሎ የተከሰተው የጭቃና የውሃ ጎርፍ በሻይ ልማት ወደ ታወቁ ግዛቶችና መንደሮች ውስጥ ዘልቆ በመግባት ጉዳት አድርሷል በአደጋው ከመውቱት ሌላ 186 ሰዎች መቁሰላቸው ቤቶች መውደማቸው ዛፎች መነቃቀላቸውና ድልድዮች መፍረሳቸውም ተነግሯል በአደጋው 187 ሰዎች የደረሱበት ያልታወቀ ሲሆን 77 አስክሬኖች ተለይተው በአብዛኛው ለዘመዶቻቸው መተላለፋቸውን የህንዱ ዜና ጣቢያ ዘግቧል ከ300 በላይ የነፍሳ ድን ሰራተኞች በተዘጉ መንገዶችና ባልተረጋጋው መሬት ሳቢያ ያጋጠማቸው መሰናክል ጥረታቸውን እያደናቀፈ መሆኑ ተገልጿል ከአደጋው ጋር በተያያዘ ከ8300 በላይ ሰዎች ወደ 1982 የመንግስት የእርዳታ ካምፕ የተወሰዱ ሲሆን ምግብና አስፈላጊ ቁሳቁሶችም ታድሎላቸዋል ባለስልጣናትም ወደ 20ሺህ ሊትር የሚደርስ የመጠጡ ውሃ የያዙ ተሽከርካሪዎችን ወደ አካባቢው በመላክ ጊዜያዊ ሆስፒታሎችን በማቋቋም ላይ እንደሆኑም ዘገባው አመላክቷል የመሬት መንሸራተት አደጋ እንዴት ይከሰታል መፍትሄ ውስ ምንድን ነው በዘንድሮ ክረምት በመሬት መንሸራተት ባጋጠማ አደጋ በርካታ ኢትዮጵያውያን ለአስከፊ ሰብአዊና ቁሳዊ ጉዳት ተዳርገዋል ለመሆኑ የመሬት መንሸራተት አደጋ መንስዎቹ ምንድን ናቸው የተለያዩ ሳይንሳዊ ምንጮች እንደሚያሳዩት የመሬት መንሸራተት አደጋ በተለያዩ ምክንያቶች ይከሰታል የዳገታማ አካባቢ ተፈጥሯዊ ተዳፋት በመንገድ ስራ በእርሻ በግንባታና በሌሎች ሰው ሰራሽ ምክንያቶች ሲቀየር እንዲሁም የውሃ መውረጃ ቦይ ያለ ጥናት ለውጥ ሲደረግ ናዳ ያጋልጣል በከባድ ዝናብ ወቅት ከፍ ያለ የውሃ መጠን ወደ መሬት ውስጥ ሰርጎ በመግባት የአፈር ቅንጣቶችን በማራስ ልል ያደርጋቸዋል በዚህም ጊዜ በየቦታው ምንጮች ይፈጠሩና ውሃ ወደ ውስጥ ቁልቁል መውረድ ይጀምራል ከላይ የአፈሩ ክብደት እንዲሁም ከታች ተዳፋቱ ስበት በውሃ ለራሰው መሬት መደርመስ ምክንያት ይሆናል የአገታማ አካባቢ የሚገኙ ደኖች ሲጨፈጨፉ አፈሩን አቅፎ የሚይዙ የዛፎቹ ስሮች ስለሚበሰብሱ፣ አፈሩ በቀላሉ ለናዳ ተጋላጭ ይሆናል የመሬት መንቀጥቀጥ የጅረት መሸርሸር የክርሰ ምድር ውሃ ለውጥና ሳተ ገሞራ የመሬት መንሸራተትን ያስከትላል አደጋውን ለመከላከል መፍትሄ ውስ ምንድን ነው ተፈጥሯዊ ክስተቶችን መከላከል ባይቻልም ቢያንስ በሰው ሰራሽ ምክንያት የሚከሰቱ ናዳዎችን ማስወገድ ወይም መቀነስ ይቻላል ዛፎችን አለማስወገድና ቦታው ቀድሞ የተራቆተ ከሆነ ረጅምና ጠንካራ ስሮች ያሏቸውን እጽዋት መትከል አፈርን ለማቆየት ይረዳል ውሃ መሄጃ በማጣት ወደ መሬት በከፍተኛ መጠን ሰርጎ እንዳይገባ የውሃ መውረጃ ቦዮችን በማዘጋጀት ናዳን መቀነስ ይቻላል መንሸራተትና የአፈር መሸርሸድን ለመከላከል በኮረብታው ላይ ያለውን አፈር ሊይዙ የሚችሉ የማቆያ ግርግዳዎችና እርከኖችን መገንባት አስፈላጊ ነው ውሃን እንዳያሰርጉ የድንጋይ ስንጥቆችንና መገጣጠሚያዎችን መቅጠም ወይም ማስወገድ አስፈላጊ ነው በተጨማሪም ለመሬት መንሸ ራተት ተጋላጭ በሆኑ ቦታዎች ቤቶችንና ህንፃዎችን አለመገንባት እና ለመኖሪያነት አለመጠቀም በእጅጉ ይመከራል ዳገታማ አካባቢ መንገድና ሌሎች ግንባታዎችን ማከናወን አስገዳጅ በሚሆኑበት ጊዜ የውሃ መውረጃ ቦዮች በተጠና ሁኔታ ሊሰሩ ይገባል ሲሉ ፕሮፌሰር ገብርኤንቲሶ ይናገራሉ በመቀጠልም የኢትዮጵያ መገናኛ ብዙሃን ባለስልጣን ሕጋዊ ፍቃድ ሳይኖራቸው ስርጭት የሚያገኙ የሃይማኖት ቴሌቪዥን ጣቢያዎችን አስመልክቷል በመገናኛ ብዙሃን አዋጅ ቁጥር 1238 ህዝባር 2013 አንቀጽ 30 መሰረት ማንኛውም ሰው ከባለስልጣኑ የብሮድካስት ፍቃድ ሳያገኝ የብሮድካስት አገልግሎት ማሰራጫ መንገዶችን ተጠቅሞ በብሮድካስት አገልግሎት ስራ ላይ መሰማራት የተከለከለ መሆኑ ተደንግጓል በአሁኑ ወቅት 43 የሃይማኖት ቴሌቪዥን ጣቢያዎች በመገናኛ ብዙሃን አዋጅ ቁጥር 1238 ህዝባር ሁለት ሺ አስራ ሶስት አንቀጽ አርባ እንዲሁም ንዑስ አንቀጽ ሶስት ለመሰረት የሚጠበቅባቸውን ቅድመ ሁኔታ በማሟላት ከባለስልጣኑ የሃይማኖት ቴሌቪዥን ፈቃድ አውጥተው በእንቅስቃሴ ላይ ይገኛሉ ይሁን እንጂ እንደ ኦሲኤን ሃሪማ ፕሬዘንስ ና ጂሰስ ወንደርፉል የተሰኙ የቴሌቪዥን ጣቢያዎች ከባለስልጣኑ ህጋዊ ፈቃድ ሳያወጡ በስርጭት ላይ መሆናቸውን ባደረግነው የክትትል ስራ ማረጋገጥ ችለናል በመሆኑም ከላይ ስማቸው የተጠቀሰ የሃይማኖት ቴሌቪዥን ጣቢያዎች ከዛሬ ጀምሮ ባሉት አስራ አምስት ተከታታይ የስራ ቀናት ውስጥ አስፈላጊ አስፈላጊ ቅድመ ሁኔታዎችን በማሟላት ፈቃድ እንድታወጡ እያሳሰብን ይህን በማታደርጉት ላይ ህጋዊ እርምጃ የምንወስድ መሆኑን እናሳውቃለን የኢትዮጵያ መገናኛ ብዙሀን ባለስልጣን ኤጀንሲ ወደ ሌላኛው ዜናችን ስናመራ በስልጤ ዞን ፍቅረኛ ቀማችብኝ በማለት ጓደኛዋን የገደለችው የ18 ዓመት ወጣት በ17 ዓመት ጽኑ ስራት እንድትቀጣ ተወሰነባት በማዕከላዊ ኢትዮጵያ ክልል በስልጤ ዞን በአልቾ ውሪሮ ወረዳ በጣንዤ 01 ቀበሌ ጥር 27 ቀን 2016 ዓመ ምህረት በግምት ከቀኑ 5 ሰዓት ከ30 አድራ ሸሪፋ የተባለች የ18 ዓመት ወጣት ፍቅረኛዬን ቀምታብኛለች ያለቻትን የትምህርት ቤትና የሰፈር ጓደኛዋን በቂም በቀል ተነሳስታ ግድያ እንደፈጸመችባት የስልጤ ዞን ፖሊስ መምሪያ ህዝብ ግንኙነትና ሚዲያ ጉዳዮች ዲቪዥን ኃላፊ ኮማንደር ከድር ኤርጎቫ ተናግረዋል ወጣቷ ጓደኛዋን ለመግደል በማሰብ ና በመዘጋጀት ሟች ሃናን ሬድዋን የተባለችዋን ወጣት በቢላዋ የተለያየ የሰውነት ክፍሏን በመወጋጋት አንገቷን በማረድ ህይወቷ እንዲያልፍ አድርጋለች ብለዋል ይህ ወንጀል እንደተፈጸመ መረጃ የደረሰው የአሊቾ ውሪሮ ወረዳ ፖሊስ ኮሚሽን የሟችን አስክሬን በማንሳት ለምርመራ ወደ ወራቤ ኮምፕሬንሲቭ ስፔሻላይዝድ ሆስፒታል በመላክ አጣርቷል ብለዋል ፖሊስ ከወንጀል ድርጊቱ ጋር በ በቀጥታ ግንኙነት አላት ብሎ የጠረጠራትን ሀድራ ሸሪፋን አድኖ በመያዝ ምርመራ አድርጎባታል ፖሊስ የአስክሬን ምርመራ ውጤቱን ከሆስፒታል በማስመጣትና መዝገብ በማደራጀት ለስልጤ ዞን አቃቤ ህግ ያቀረበ ሲሆን አቃቤ ህግም ከፖሊስ የቀረበለትን የምርመራ መዝገብ በመመዘን በተከሳሽ ሀድራ ሸሪፋ ላይ በ1996 ዓ.ም የወጣውን የፌድሪ የወንጀል ህግ አንቀጽ 5391 1 ህዝባር ሀ ስር የተደነግገውን በመተላለፍ በፈጸመችው ከባድ የሰው ግድያ ወንጀል ክስ በመመስረት ለስልጤ ዞን ከፍተ ከፍተኛ ፍርድ ቤት አቅርቧል ተጠርጣሪዋም የእምነት ቃሏን በፍርድ ቤት ወንጀሉን ስለመፈጸመዋ አምና የሰጠች መሆኑን የነገሩን ኮማንደር ከድር የዞኑ ከፍተኛ ፍርድ ቤትም ከአቃቤ ሕግ የቀረበለትን ክስ ከተገቢ ማስረጃዎች ጋር አገናዝቦ ከመዘነ በኋላ በተከሳሽ ላይ ሀምሌ 18 ቀን 2016 ዓ ም በኋላው የወንጀል ችሎት በ17 ዓመት ጽኑ ስራት እንድትቀጣ ወስኖባታል ሲሉ የስልጤ ዞን ፖሊስ መምሪያ ህዝብ ግንኙነትና ሚዲያ ጉዳዮች ዲቪዥን ኃላፊ ኮማንደር ከድር ኤርጎቫ ተናግረዋል በመጨረሻም በወልቂጤ የመመረቂያ ጽሁፍ በማቅረብ ላይ የነበረችውን ተማሪ ከጀርባዋ ሆኖ በጥይት ተኩሶ በመምታትና በስለት ደጋግሞ በመውጋት ለመግደል ስለሞከረው አማኑኤል እንድሪያስ በተመለከተ ከዚህ ቀደም ናቸው ዘገባዎች ላይ ማስደመጣችን ይታወሳል በዛሬው መሰናዷችን ደግሞ የወንጀለኛውን የፍርድ ቤት ቆይታ እንደሚከተለው እናስደምጣችው የመመረቂያ ጽሁፍ በማቅረብ ላይ የነበረችን ተማሪ በጥይትና በስለት ለመግደል የሞከረው ተከሳሽ በጽኑ እስራት ተቀጥቷል በወልቂጤ ዩኒቨርሲቲ የመመረቂያ ጽሁፍ በማቅረብ ላይ የነበረችን ተማሪ ሊን ሆኖ በጥይት ተኩሶ በመምታትና በስለት ደጋግሞ በመውጋት ለመግደል የሞከረው ተከሳሽ በአስር ዓመት ጽኑ ስራት መቀጣቱን ፖሊስ ገለጸ ተከሳሽ አማኑኤል እንድሪያስ ይባላል ነዋሪነቱ በጉራጌ ዞን አብሽጌ ወረዳ ሁሊት 2 ቀበሌ ሲሆን የወንጀል ድርጊቱን የፈጸመው ግንቦታ 21 ቀን 2016 ዓ. ምህረት ከቀኑ 6 ሰዓት ላይ ነው የክሱ ዝርዝር እንደሚያመላክተው ግለሰቡ የግል ተበዳይን ለመግደል በማሰብ በወልቂጤ ዩኒቨርሲቲ ቅጥር ግቢ ውስጥ የጦር መሳሪያና ስለት ይዞ በመግባት ተበዳዩን ለመግደል ሙከራ አድርጓል የመመረቂያ ምርምር ናታዊ ጽሁፍ በምታቀርብበት ክፍል ውስጥ ሆኖ ከጀርባዋ ሆኖ በመቀመጥ በያዘው ሽጉጥ ተኩሶ የግድያ ሙከራ ያደርግባታል በኋላም ደንግጣ ለመርወጥ ስትሞክር ተከታትሎ ጉሩሯን አንቆ በመያዝ አስቀድሞ ባዘጋጀው ስለታም ቢለዋ ጭንቅላቷን ስድስት ጊዜ ያህል ደጋግሞ በመውጋት የመግደል ሙከራ ወንጀል በመፈጸሙ እንደተከሰሰም ተገልጿል ተከሳሹ የወልቂጤ ዩኒቨርሲቲ ተማሪ ሲሆን ከዚህ በፊት ተጎጂዋና የግል ተበዳይን በመደብደብ በዲሲፕሊን ተከሶ ከዩኒቨርሲቲው አመራሮች ለሁለት ዓመት ከትምህርት ገበታው ላይ እንዲታገድ በመ ወሰኑ ወንጀሉን በዚህ ቂም ተነሳስቶ እንደፈጸመ የተከሳሹ የክስ መዝገብ ያስረዳል የጉራጌዞን ከፍተኛ ፍርድ ቤት ተከሳሹ የጦር መሳሪያና ጥይቶች የመያዝ የጸና ፍቃድ ሳይኖረው በተከለከለ ስፍራ የጦር መሳሪያ ይዞ በመገኘቱና በፈጸመው የመግደሉ ሙከራ ወንጀል የቀረበበትን ክስ ማስተባበል ባለመቻሉ በአስር ዓመት ጽኑስ ስርዓት እንዲቀጣ ወስኖበታል በጥይት ና በስለት ጉዳት የደረሰባት የግል ተበዳይ ህክምናዋን ተከታትላ አሁን ላይ በመልካም ጤንነት ላይ መሆኗም የወጣው መግለጫ ያመላክታል